ህገ ወጥ የሰው ዝውውር ማለት ምን ማለት ነው? ለከፍተኛ ድብደባ ይጋለጣሉ፣ ለከፍተኛ የሆነ ስራ ይጋለጣሉ። ይሄ ጤናቸውና አካላቸው ላይ ከፍተኛ ጉዳት ያደርሳል። አዋጁ ሲሻሻል ከስም ባሻገር ህጎቹ ላይ ያሻሻለው ነገር አለ ወይ? ህገ ወጥ የሰው ዝውውር የሚለው በሰዎች መነገድና በህገ ወጥ መንገድ ሰዎች ድንበር ማሻገር በሚል ተተክቷል። ይህንን ወንጀል ታክል ማድረግ ስለማይቻል ዓለም አቀፍና አገር አቀፍ ትብብር የሚፈጠርበትን ስርዓት የዘረጋ ስለሆነ በቀጥታ የሚደርሰው ጉዳት ምን ይመስላል? በተለየ ሁኔታ ሴቶችና ህጻናት ላይ በከፍተኛ ሁኔታ ተጎድተው ይገኛሉ። ይህን ወንጀል ለመከላከል የህግ ማዕቀፎች ውስጥ ምን ይላሉ? ከ15 ዓመት እስከ 25 ዓመት ጽኑ እስራት ወይንም እድሜ ይልቅ ወይንም ሞት ይቀርባል።